السلام عليكم ورحمة الله وبركاته. درجرتو أكمي بغنغان افتنين سنين جدا እንኳን ደህና መጣችሁ ሰላም ብያለሁ። አማርኛ የምትሰሙት ቤተሰቦችም ዛሬ ማሳያችሁ ስትሮበሪ ወይም ፍራውላ በቾክሌት ነው። ቾክሌቱን ማይክሮዌቭ ውስጥ ገብቼ አቃልጠዋለሁ። ከዛም የጓገለው እስኪያልቅ ድረስ አማስለዋለሁ ማለት ነው። በጣም አማስለዋለሁ ጓገለው እስኪያልቅ ድረስ ergani chocolate ko yokin mo intini microwave ke sagal cheeke imbode baye nan sochosa akani walli inguranne grosa fitutti nan sochosa jechuudha. sanan bode qalbi keessanan ka qalbeechun lib qirtsi kan qabu keessanan ka jechuudha. isa keessatti nan naqa sanan bode akani jismisa hunda sa walgawtti suutaan nan diba jechuudha. sarriitti dibee jismisa waliin gaheen booddee al tokko freezeriin galchaa lammaffaa moo deebiseen irran deebi'aa garuu isa lammaffaa deebisee sana waan hin qarrazne maqasumaan himuu barbaadeetanii በደንብ እስኪዳረስ ሰውነቱ ላይ አዳርሰዋለሁ ቀባዋለሁ ማለት ነው። ቀልቡ ላይ በደንብ በስሱ እኩል ሆኖ እስኪዳረስ ድረስ እቀባዋለሁ። ከዛ በኋላ ሁለተኛ አስገብቻለሁ። ሁለተኛ እንዳስገባውኝ ደግሞ ስለልቀረጽኩት ወይም ደግሞ አስፈላጊ ሆኖ ስላላገኘው በዚሁ መናገር ፈልጌያለሁ ማለት ነው። የጓገለውን በመሃል ያለውን ደግሞ አነሳዋለሁ። አንስቼ ይሄው እንደዚህ ንጹህ አርጌ ፍሩም ውስጥ አስገባዋለሁ። ፍሬዘር ውስጥ አስገባዋለሁ ማለት ነው። ከዛ በኋላ ስትሮበሪውን ወይም ደግሞ ፍራውላውን በነጭና በጥቁር ቾክሌት ሰራዋለሁ ማለት ነው። እያጣለኩ እንደዚህ እያወጣው ሁሉንም አንድ ላይ እስኪሆን ድረስ ማለት ነው። አንድ አይነት ግማሹን በነጭ ግማሹን በጥቁር አረጋዋለሁ። ግን በፈለጋችሁ ከለር ማድረግ ይቻላል ማለት ነው። haala kanaanin firaawulaa keessa chookleetii keessanan cuuba jechuudha. cuubee baasee gurraachaa fi chookleetii gurraachaa fi chookleetii bunni jechuudha. bunniidhaa fi chookleetii adiidhaan walakkaadhaan nan cuuba. kan sanarraa hafe immoo inni kunis deebi'ee fireezariidhuma galaa. fireezar yookiin firiijii rakkoon qabu jala seerras ta'u jechuudha. haala kanaan firaawulaa koo ittiin cuuba. hunda isaa yeroon fixee ፍሬዘር yookiin immoo firiijii keessa nan galcha jechuudha. ቾክሌት እንደዚህ ሆኖ ወጥቶልኛል ቀልቡን ማለት ነው። ይቅርታ በአንድ እጅ ስለሚያወጣ አይመቸኝም። ካሜራ እየቀረጹ ማውጣት ትንሽ ይከብዳል። ካሜራማን እስኪኖረኝ ድረስ ማለት ነው። እና እንደዚህ ሆኖ ይወጣል ማለት ነው። ልብ ቅርጽ ቾክሌት ወጣልኝ ማለት ነው። እዚህ ጋር ኬክ አለኝ። የበሰለ ኬክ ቆራርጬ ከታች ቾክሌት ውስጥ ጨምረዋለሁ ማለት ነው። ብላክ ኬክ ማንኛውንም ብላክ ኬክ የበሰለ ካላችሁ እዚህ ውስጥ መጨመር ይቻላል። እኩል ካደረኩት በኋላ አንድ ላይ እኩል እንዲመጣ ስትሮበሪ ሳረግ እኩል እንዲሆን ከታች ሁሉንም ተርቲብ አርጌ ካስቀመጥኩኝ በኋላ እንደዚህ ካዘጋጀሁት በኋላ ማለት ነው ቾክሌት እቀባለሁ። ቾክሌት ጨምራለሁ በነጭና በጥቁር። ቾክሌቱን ለምን ይጠቅማል? ኬኩ በኋላ እንዳይንቀሳቀስና ሰው ደግሞ ኬኩን ልብላ ሲል ከቾክሌት ጋር ነው የሚበላው ማለት ነው። እና እሱንም እንደዚህ ጥቁርና ነጭ ቾክሌት ካደረኩኝ በኋላ መልሼ እሱንም ፍሪጅ ውስጥ ነው ማረገው። እሱን ፍሪጅ ውስጥ አድርጌ እስከዛ ደግሞ
ስትሮበሪን ቁጡጥ ሰራለታለሁ ማለት ነው። መስመር እስከዛ በዚህ መልኩ ቾክሌቱን መስመር ሰራለታለሁ ማለት ነው። ነጩ ላይ በጥቁር ጥቁሩ ላይ ደግሞ በነጭ ሰራለሁ። ጥቁር በጥቁር ነጭ በነጭም ይደረጋል ይቻላል። ግን ያው የተለየ እንዲሰጠው እንደዚህም ለማድረግ መርጫለሁ ማለት ነው። haala kanaan firaawulaa koorratti masmara sararanan godhachuudha. Adii irratti gurraacha irratti adii bareedee akka jedhuuf malee inni wal makata adii irratti adiinis bareedaadha, rakkoon qabu. Gurraacha irratti gurraachas yoo godhame hin bareeda. Garuu haala kanaan immoo caalaatti bareeda jechuudha. Deebisee firiijitti deebisa. Amma haala kanaan dhumeera. ጨርሼዋለሁ። ከፍሪጅ ሁለቱንም ከፍሪጅ አስገባው። ከዛ አወጣውኝ። ቁጡጡን ፍራውላውንም ደግሞ ቁጡጥ ከሰራውለት በኋላ ትንሽ ፍሪጅ ውስጥ መግባት አለበት። የተደረገ የተቀባው ቁጡጥ እንዲደርቅ ማለት ነው። መስመር እንዲደርቅ መግባት ትንሽ ፍሪጅ አስገባውት። ከዛ ሳወጣ ይሄንን ይመስል ነበረ። ይሄኛውም ትንሽ ረግቶልኛል፣ ይሄም ረግቷል። ከዛ ሮዝቤሪ ወይም ቱት የሚባለውን አስገባለሁ። እሱ ደግሞ በጣም ውበትና የተለየ ቆንጆ እንዲሆን ፍራውላን ውበት ይሰጠዋል። ቻናላችን ሰብስክራይብ፣ ሼር በማድረግ ኮሜንት በማድረግ አበረታቱን። ላይክም አድርጉልን። ቪዲዮ ከተመቻችሁ ሼር አድርጉ። ከዛ በኋላ ብሉቤሪ አስገባለሁ። ብሉቤሪ እንዲሁ ሞር የተለየ ውበት ይሰጠዋል ማለት ነው። ቆንጆ ፍራውላና ካልብሳዳ የሚባለውን ይወጣል ማለት ነው። ቴንክ ዩ ፎር ዋች። በጣም አመሰግናችኋለሁ። እንደዚህ ሆኖ አልቆልኛል። ይቅርታ፣ እኔ ለኦርደር ስለሚሰራ የሰው ስም አለበት። በጣም አመሰግናለሁ ስለተከታተላችሁን። ቴንክ ዩ። ሰብስክራይብ፣ ኮሜንት፣ ሼር